ሰይፉ በኢቢኤስ ምዕራፍ 4 እሁድ ይጀምራል። በተከታታይ በዓል የሚሸቱ ዝግጅቶች፣ ተወዳጁ ኮሜዲያን የፊልም ሰው ነፃነት ወርቅነ። አንተ የደረስክበት ደረጃ ለመድረስ ትደርሳለህ። ተኛ ብቻ ማነው? ያለድሚዋ ፈጥና ያደገችው የ13 ዓመቷ ህፃን ጽዮን፣ የጎዳናው ሾችን ሰብስባ የምታሳድገው ከኒውዮርክ የመጣችው ኢትዮጵያዊቷ ወይዘሮ ኢሌኒ ደግሞ እዛ ጋር 3 ውሾች ተጥለዋል ብለው መጥተው ይነግሩኛል። ትልልቅ ሰዎችም እንደዛ ይነግሩኛል ማለት ነው። እና ወጣቶች ደግሞ አሉ፣ ምን እንርዳሽ፣ ምን እናድርግ እያሉ ይጠይቁኛል። ከ4000 በላይ ፊልሞችን የተረጎመው በተለምዶ ሁሉም ትርጉም በስለሺ የሚሉት ጋዜጠኛ ስለሺ ዳባ፣ የጊዜው ተወዳጅ ባለነጠላ ዘፈኖች እሱ ባለው ማሬ ማሬና ዴንዴሾ ላይቭ መድረክ ላይ ያቀነቅናሉ። ምርትና አገልግሎትዎን ያስተዋውቁ፣ በአገሮና የራስዎ በሆኑ ፕሮግራሞች ይደሰቱ። ሰይፉ በኢቢኤስ